መያዝያ 2008 ላይ ሲጀመር በ900 ቀናት ውስጥ የመጀመሪያ ፌዝ ተጠናቆ ሁለተኛ ፌዝ እንደሚጀመር ቀጥሮ ለት የነበረው የአዲያባ ብሔራዊ ስቴዲየም ከተያዘለት ጊዜ 12 ወራትን ዘግይቶ የመጀመሪያው ፌዝ ተጠናቋል የፌዴሪ ስፖርት ኮሚሽንም የስቴዲየሙን የመጀመሪያ ፌዝ ግንባታ መጠናቀቅ አስመልክቶ ለመገናኛ ብዙሀንና ስፖርት ጋዜጠኞች ግንባታውን አስጎብኝቷል 480 ስኩዌር ሜትር ላይ ያረፈው ስቴዲየሙ የመጀመሪያውን ፌዝ ለማጠናቀቅ 247 ቢሊየን ብር ወጪ ተደርጎበታል 62000 ተመልካቾችን መያዝ የሚችለው ስቴዲየሙ በመጀመሪያ ፌዝ ግንባታው በአለም ደረጃ ያለውን የመጨረሻ ቴክኖሎጂ መጠቀሙም ታውቋል ስቴዲየሙ ለመገናኛ ብዙሃን አገልግሎት የሚውሉ አስር ክፍሎች አሉት በስቴዲየሙ ውስጥ ደረጃቸውን የጠበቁ በርካታ መጸዳጃ ቤቶችም ተገንብቷል ከ2500 ሰው በላይ የሚያስተናግድ ሬስቶራንት ና 3500 መኪናዎችን ማቆሚያ ስፍራም የስቴዲየሙ አካል ናቸው ስቴዲየሙ በተያያዘለት ጊዜ እንዳይጠናቀቅ የአገሪቱ የውጭ ምንዛሪ ችግር ምክንያት እንደሆነም ተገልጿል ከጉብኝቱ በኋላ በስቴዲየሙ አጠቃላይ ሁኔታ ላይ መግለጫ የሰጡት የፌሪ ስፖርት ኮሚሽን ኮሚሽነር አቶ ኤልያስ ሽኩር በስቴዲየሙ ግንባታ ጥራት ቁጥጥር ላይ ተከታዩም ብለዋል የስቴዲየሞቹ ስታንዳርድ በተመለከተ አንድ ስጋት የሚነሳው ስጋቶቹ ትክክል ስለሆኑ ማለት የሚነሳው ስጋት አንደኛ ሲጀመር ጀምሮ ቅድም አማካሪ ድርጅቱም አዝምራም እንደገለጸው ከዲዛይኑ ጀምሮ በጣም ጥንቃቄ ነው የተደረገው እንዲህ አይነት በጣም ከፍተኛ የሆነ በጀት በጣም ውስብስብ ችግር ባለበት ይህን ያህል ሀብት መንግስት መድቦ የሚያስራው ስቴዲየም ላይ በቂ ጥንቃቄ ተወስቶ ነው ከዲዛይኑ ጀምሮ እየተሰራ ያለው ሁለተኛ ግንባታውን በተመለከተም አማካሪ ድርጅቱም አለ በመንግስትም በኩል ተገቢም ክትትል እየተደረገ ነው ያለው ከተጀመረ በኋላ የፊፋ ፕሬዝዳንት ሴክሬታሪ ጀነራል የካፍን ፕሬዝዳንት ስቴዲየሙን መጥቶ አይተዋል ይህን ብቻ ሳይሆን ሌሎችም ስቴዲየሞቹ ታይተዋል ስለዚህ ክትትሉ በካፍን በኩል በፊፋም በኩል ክትትል የተደረገ ነው እስካሁን ባለው ሁኔታ ላይ ከስታንዳርዱ አንጻር ምንም የተነሳ ነገር የለም ያነሱ ያሉት ምንድን ነው ቶሎ ጨርሱ ነው የስቴዲየሙ ሁለተኛ ፌዝ ግንባታ ለመቀጠል ጨረታ መውጣቱም ተገልጿል የተመልካቾች መቀመጫ የስቴዲየም ስክሪን የጣሪያ ማልበስና የመኪና ማቆሚያ ስፍራ መገንባት የስቴዲየሙ ሁለተኛ ፌዝ አካል ናቸው ለስቴዲየሙ ግንባታ ለ2012 ብቻ 24 ቢሊዮን ብር መበጀቱም ተነግረዋል። በቀጣይ 900 ቀናት እንደሚጠናቀቅም ይጠበቃል